ህዝብን በህዝብ ደረጃ በጠላትነት መፈረጅ ከየት ነው የመጣው? ህብረተሰብ ውስጥ እንዳለ እኮ እያየ ነው። እዛ ህብረተሰብ ውስጥ የአብዛኛው አመለካከት ነው ማለት አይደለም። ቀላል የማይባል የራሱ ማህበራዊ መሰረት አለው ይህ አመለካከት። ለዚህም ነው ይህን አስተሳሰብ ታግሎ ማሸነፍ የግድ አስፈላጊ ቅድመ ሁኔታ የሚሆነው፣ ያለ ምክንያት አይደለም። ደግሞ የበለጠ የሚስፋፋ በፍጥነት የሚስፋፋ ከአንዱ ወደ ሌላው የሚሸጋገር በሽታ ነው እንዲህ አይነት አመለካከት። ስለዚህ ይሄን በጊዜው ታግለን ካላሸነፍ ነው የበለጠ ብዙ የህብረተሰብ ክፍሎችን ይበክላል። በትግሉም ውስጥ ወደኋላ ሊመለስ የማይችል ቀውስ ይፈጥራል፣ ችግር ይፈጥራል። ስለዚህ እሱ ነው። ሌላው ግን ይሄ በተቃውሞ ደረጃ ግን እኔ ብዙዎቹ ወጥተው ተቃውመዋል። በአማራ ትግል ዙሪያ ከፍተኛ የሆነ ስራ ይሰራሉ ብዬ ማቃቸው እና ብዙ ተመልካች ያላቸው ሚዲያዎች ይህን ጉዳይ አውግዘዋል፣ ያልገመትኳቸው ጭምር ማለት ነው። እና አንከር ሚዲያ አውግዞታል፣ ሮሃ ሚዲያ አውግዘዋል፣ ጊዮን ሚዲያ አውግዘዋል፣ 360 ኢትዮ 360 አውግዘዋል። እንግዲህ በአማራ ጉዳይ እንኳን ትኩረት ሰጥተው ይሰራሉ የምንላቸው አዲስ ድምፅ አበበ ብለው አውግዘዋል። እኔ በሚዲያ ደረጃ ያየሁት አንድ ሶስት ሚዲያዎች ናቸው የእነዚህን ሰዎች አስተሳሰብ ደግፈው የቆሙት። ይሄ ማለት ግን በዛ መጠን ነው፣ ታች መሬት ላይ ያላቸውም ድጋፍ በጣም ትንሽ ነው ማለት አይደለም። አለ፣ ሰፊ ድጋፍ አላቸው፣ ቀላሎች አይደለም። በድፍረትም ወጥተው እንደዚህ እንዲናገራቸው ያደረገው ያ ምክንያት ነው። በህብረተሰብ ውስጥ ተቀባይነት ያለው አመለካከት እንዳላቸው ስለሚያምኑ ነው። ስለዚህ ይሄን ታግሎ ማሸነፍ ያስፈልጋል። አሁን ባለበት ደረጃ ታግለን የማናሸንፈው ከሆነ ምንም ጥርጥር የለም ይሄ ትግል የትም አይደርስም፣ ጠልፎ ይጥለዋል። የአማራ ህዝብ ትግል ድርጅትም ሊያገኝ አይችልም፣ የጠራ አመለካከትም ይዞ ሊወጣ አይችልም። ከዚህ መላቀቅ የግድ ያስፈልጋል። ወረቀቴም ላይ ሞገስ ገልጬዋለሁ። አሁን ይሄ መንግስት ስልጣኑን አደላድሎ እየቀጠለ ያለው እድሜውን እያራዘመ ያለው በዋናነት በሁለት መንገድ ነው። አንዱ ተቃዋሚዎቹን እርስ በርስ ማናከስ ነው፣ ማጋጨት ነው። አሁን ይህን ዓላማ በዋናነት ራሱ ብልጽግና ከሚሰራው በላይ እንደዚህ አይነት የነ ፕሮፌሰር ሀብታሙ ስብስብ እየሰራው አሁን በአማራ ህዝብ ትግል አንድነት እንዳይኖር አንዱ ከሌላው ጋር እንዲጋጭ በማድረግ ረገድ ትልቁን ስራ እየሰሩት ነው። ሁለተኛው ምንድን ነው? ያገዛዙ ስልት አንዱ ህዝብ ከሌላው ህዝብ ጋር በጥርጣሬ እንዲተያይ፣ እንዳይተማመን፣ የትግል ትብብር እንዳያደርግ ማድረግ ነው። ይሄን ስራ አሳምረው እነ ፕሮፌሰር ሀብታሙ እየሰሩት የትግራይ ህዝብንና ህወሓትን አንለይም ካለህ ከትግራይ ህዝብ ጋር የሚደረግ ትብብር የለም እያለ የኦሮሞ ህዝብ ጋር አብረን መኖር አንችልም ከነሱ ጋር አብሮ መኖር በቅሎነት ነው ካለህ ትግላችን ከኦሮሞ ህዝብ ጋር አይተባበርም እያለ ከነዚህ ህዝቦች ጋር ያልተባበረ ትግል የት ነው የሚደርሰው? ደርሶስ ምን ሊያመጣ ይችላል? ምን ሊያመጣ ይችላል? እና ይሄ በጣም አሳፋሪ ነገር ነው እና የትም ሊያደርስ የሚችል ነገር አይደለም። እና ይህን አደጋ ከአሁኑ ተገንዝበን የሚገባውን እርምጃ ካልወሰድን አሳዛኝ ነው። ካለፈው ውድቀታችን ድክመታችን አልተማርንም ማለት ነው። ወይ ያ በጎ ተጽዕኖ ነው ብዬ ነው የምወስደው። ልምድ አግኝቻለሁ፣ አይቼዋለሁ። ከተጨባጭ ልምድ ተነስቼ ነው ስጋቴን እየገለጽኩ ያለው፣ ዝም ብዬ በስሜት አይደለም። ይህን ደግሞ በምሳሌ በትክክል ዘርዝሬ ማብራራት ማስረዳት ይችላል። እና ይሄ ምልህ ስንት መጽሐፍ አንብበናል? ከኢህአፓ ከመኢሶን ትግል ጀምሮ ኢትዮጵያ ውስጥ ስንት የፖለቲካ ኃይሎች ናቸው ተደራጅተው ከፍተኛ የህዝብ ተቀባይነት ካገኙ በኋላ የተዳከሙ የከሰሙ ስንት ድርጅቶች ናቸው? በጣም አያሌ ድርጅቶች ናቸው። በእኔና በአንተ እድሜ እንኳ ስንት አየን አይደለም? ቅንጅት የደረሰ አንድነት ፓርቲ ከዛ በኋላ የደረሰ ሰማያዊ የደረሰ ኢዴፓ የደረሰ ግንቦት ሰባት የደረሰ ሌላውን ትተነው አሁን በቅርብ ውስጥ እነንትና እና ኢዜማ የደረሰ ሁልጊዜ የተፈጠረ ድርጅት ሁሉ በውስጥ ድክመቱ እየፈረሰ እየተዳከመ ነው የሚሄደው። ከዚህ ሁሉ ካልተማር ምንድን ነው ሊያስተምረን የሚችለው? ለምንድን ነው በስልጣን ላይ ያለው አገዛዝ በህዝብ የተጠላ ነው እያለ 33 ዓመት ሙሉ ማሸነፍ ያልቻለ? ምክንያት እኮ አለው። ራሳችን የበለጠ ደካማ ስለሆነ የውስጥ ችግራችንን ድክመታችንን በአግባቡ መፍታት ስላልቻለ፣ ተጠናክረን መውጣት ስላልቻለ፣
በዚህ ደረጃ ሪፍሌክት አድርገን ችግራችን ማንፈታ ከሆነ አንማርም ማለት ነው። ይሄን ነው ያየው ያለው። ስለዚህም ነው ሞገስ በተደጋጋሚ ሁሉም የያዘው አቅጣጫ የጥፋቱን አቅጣጫ ትክክለኛውን መንገድ አልያዝም። በዚህ ከቀጠል ኢትዮጵያ ከመፍረስ አትድርም። ህዝቡ እርስ በርስ ከመተላለቅ አይድንም። በፐርሰንት አስቀምጠልኝ ካልክ 15-20% ኢትዮጵያ የመዳን እድል የላትም ብዬ በድፍረት የምናገረው ያለ ምክንያት አይደለም። ግራ ቀኙን እያየ ነው ሆኖ ከጥፋቱ ያልተማረ ስለሆነ የትናንትናውን ችግር፣ ድክመት፣ ጥፋት ለመድገም ወደኋላ ማየት ስለሆነ የሚያሳዝን ነው። ለእንዲህ አይነት ትግል እድሜ ልካችንን ህይወታችንን ማሳልፋቸው ምናልባት ፊት ለፊት የተጠቀምኩ ካርታ ይህንን ለመግለጽ ነው ሳልጠይቅ ነው ቅድም ወደ እንትን ሄድ ነው እና ይህንን ያመለክታል ወይስ ሌላ ትርጉም አለው ካርታው? ይሄ ጽሁፍ ላይ ወደፊቱ የኢትዮጵያ ዕጣ ፈንታ እንደዚህ ነው። በመንደርተኝነት ተከፋፍለን የጎበዝ አለቃ ነው የሚያስተዳድረው። መንግስት አይኖረንም። የጋራ መንግስት፣ የጋራ ሀገር አይኖረንም። ብትንትን ነው ምንለው። በደም ሂሳብ፣ በቤተሰብ ሂሳብ መነጋገር ከጀመርን ዕጣ ፈንታችን እንደዚህ መፈረካከስ ነው ማለት ነው። ግልጽ ነው፣ በራሱ ገላጭ ነው። ለምሳሌ ባለፉት ሶስት ወራት ባደረግነው ውይይት ምንድን ነው አንዱ ስንነጋገር የነበረው የትጥቅ ትግሉ የራሱ መንገድ አለው፣ የራሱ ምክንያት አለው። ነገር ግን ወደ 23-24 ሚሊዮን የሚሆን የኢትዮጵያ ህዝብ፣ ከተሜው ህዝብ እጁን አጣጥፎ ነው ይመጣሉ እያለ እየጠበቀ ያለው። ይሄ ተገቢ አይደለም። የትግሉ አካል መሆን አለበት፣ ሰላማዊ ትግሉን ማካሄድ አለበት የሚል አስተሳሰብ አለ እንጂ ይመጣሉ እያለ የታጠቁ ኃይሎች ነገ ሞተው ነፃ እንዲያወጡት መጠበቅ ስህተት ነው፣ ሞራሊም ሮንግ ነው። ስለዚህ ይሄ ትግል እንዲጠናከር ምንድን ነው መደረግ ያለበት? አገር ውስጥ ያሉ ፓርቲዎች በሰላማዊ ትግል እንቅስቃሴ የሚያደርጉ ትግላቸውን ማቀናጀት አለባቸው፣ ማጠናከር አለባቸው። ይሄን ስንል ነው እንደዚህ አይነት ኃይሎች እየተቃወሙ ያሉት። ከጉዳዩ ጋር የሚያያይዘው እሱ ሰላማዊ ትግል አይሰራም፣ ይሰራል አትበሉ፣ ሰላማዊ ትግልን አትቀስቅሱ፣ ህዝቡ በሰላማዊ ትግል ውጤት ይመጣል ብሎ ተስፋ እንዲያደርግ አታድርጉ፣ ተስፋ ይቁረጥ ነው እያሉ አሁን ይሄ የትጥቅ ትግል የሚነሱ የሚደግፉትን የትጥቅ ትግል ምን ይጠቅማል? አሁን አጋዥ ቢኖረው አይሻልም? ትግል በሁሉም መልኩ ተካሂዶ ተቀናጅቶ ለውጥ ቢያመጣ አይሻልም? ምን ቢጎዳል? የሰላማዊ ትግል በአጭር ጊዜ በቀላል መስዋዕትነት ለዘላቂ ውጤት የሚያበቃ ነው። ይሄ በዓለም ታሪክ ደግሞ ደጋግሞ የታየ ነገር። በአንድ ሀገር የሚካሄድ ትግል ደግሞ ከተሜውን ካላሳተፈ የትም አይደርስም፣ ምሁሩን ካላሳተፈ የትም አይደርስም። ስለዚህ ከተሜው ምሁሩ እጁን አጣጥፎ ቁጭ ብሎ የገጠር ወጣቶች ጠመንጃ ይዘው ታግለው መስዋዕትነት ከፍለው ነፃ ያወጡኛል ብሎ መጠበቁ ስህተት ነው። ይሄ መለወጥ አለበት ነው እያለ ያለ እነዚህ ሰዎች ለምን እንዲህ ትላላችሁ ነው ለምን እንዲህ ትላላችሁ? የገበሬው ልጆች ዋጋ ከፍለው ሞተው ነፃ ያውጡን፣ እሱም ብቻ ነው መጠበቅ ያለብን ነው እያሉ ይሄ ኃላፊነት የማይሰማው አንድ ሰው የሚናገረው ነገር ነው። ስለዚህ እኔ የዚህ ጥቃት ሰለባ የሆንኩት አንዱ በዚህ ምክንያት ለምን ስለ ሰላማዊ ትግል ተዋል? እንደኛ ስለ ትጥቅ ትግል ብቻ ነው መፍትሄ የሚያመጣው ለምን አትል የሚል እና ከጉዳዩ ጋር ቀጥተኛ ግንኙነት አለው ያለ ቦታው አይደለም ያስቀመጥኩት ማለት ነው። ለፋኖ የማስተላልፈው መልእክት እነዚህ ሰዎች ይሄ ስብስቡ እንቅስቃሴ እያደረገ ያለው በፋኖ ስም ራሱን የዓለም አቀፍ የፋኖ አስተባባሪ ኮሚቴ ብሎ እዚህ ሀገር ሰርቲፊኬት አውጥቷል። ይሄ አካል ራሱን ህጋዊ አድርጓል። በዛ ስም ነው እየነገደ ያለው እየተንቀሳቀሰ። ስለዚህ ይሄ አካል የሚያራምዳቸው አቋሞች ሁሉ ባልተገባ ሁኔታ ያለ አግባብ ማለት ነው የፋኖ አቋም ተደርገው እንዲታዩ እያደረገ ነው ይሄ አካል። ስለዚህ ፋኖ ኃላፊነት አለበት። ይሄ አመለካከት የኔ አመለካከት አለ፣ እንዲህ ያለ ስብስብ እኔን ሊወክለኝ አይችልም ብሎ ለህዝብ መግለጽ አለበት፣ ለዓለም አቀፉ ህብረተሰብ መግለጽ አለበት፣ ማሳወቅ አለበት። እንዲህ አይነት የጀኖሳይድ ቅስቀሳ ከሚያደርግ ኃይል ጋር ምንም አይነት ግንኙነት የለኝም ማለት አለበት እንጂ ይሄ የግል ጉዳይ ነው እኛን አያገባን ምናምን የሚባል ጉዳይ አይደለም። በዋናነት ይመለከታቸዋል ፋኖዎች። በእነሱ ስም ነው እንቅስቃሴ እያደረገ ያለ። ያልተነሳ ውክልናም አለው ይሄ አካል። ከፋኖ ኃይሎች ውስጥ አራት የፋኖ መሪ የሚባሉ ሰዎች ከዓመት በፊት ወጥተው በመገናኛ ብዙሃን ውክልና ሰጥተውታል። ይሄን ውክልናቸውን በይፋ አላነሱም።
ውስጥ ውስጡን አንስተዋል አላነሱም የምናውቀው ነገር የለም። አንስተው ከሆነ በአደባባይ መናገር አለባቸው። ካላነሱ ግን ኃላፊነት ይወስዳሉ። ለዚህ ጉዳይ እነሱም ተጠያቂ ነው የሚሆኑት። ስለዚህ የአጠቃላይ የፋኖን እንቅስቃሴ ይጎዳል። ስለዚህ ፋኖዎች ይሄን አውቀው በዚህ ጉዳይ ተጠያቂ አንሆንም፣ እኛን አይወክልም። ይሄ አካል ከእኛ ጋር ምንም አይነት ግንኙነት ካለውም መቋረጥ አለበት፣ ወደፊትም አይኖረውም ብለው መግለጽ መቻል አለባቸው። ሁለተኛው የአማራ ህዝብ ትግል ነው። የአማራ ህዝብ ትግል እንዲህ አይነት ኃይል በውስጡ አይደለም በዙሪያው ካለ የትም ይደርሳቸው። የአማራ ህዝብ ትግል ከሌሎች ህዝቦች ጋር ካልተባበረ፣ ከሌሎች ህዝቦች ጋር ወዳጅነት ካልፈጠረ፣ የአማራ ህዝብ ትግል በሌሎች ህዝቦች በጠላትነት ከታየ፣ በጥርጣሬ በፍርሃት ከታየ የትም ይደርሳቸው። እነዚህ ሰዎች ከሌላው ህዝብ ጋር እያጣሉት ነው። የሌላው ህዝብ ጠላት አድርገው እንዲሳል እያደረጉት ነው። ስለዚህ የአማራ ህዝብ አንፈልጋችሁም ማለት አለበት። እንዲህ አይነት ወኪል፣ እንዲህ አይነት ታጋይ አንፈልግም እኛ። ከሌላው ህዝብ ጋር የሚያቀራርበን የሚያግባባን ነው የምንፈልገው፣ የሚያጣላን አይደለም ብሎ ማለት አለበት። ይሄ ካላልና በዚህ ዙሪያ ያለው ችግር ካልተፈታ የአማራ ህዝብ ትግል የትም አይደርስ፣ መስዋዕትነቱ ከንቱ ነው የሚሆነው። ሁለተኛው ይሄ ነው። ሶስተኛው ከአማራ ውጭ ያሉ የህብረተሰብ ክፍሎች ይሄን አስተሳሰብ የአማራ ህዝብ አስተሳሰብ አድርገው መውሰድ የለባቸው በፍጹም። ይሄ አስተሳሰብ ከሰፊው አማራ ህዝብ ስነ ልቦና የተነጠለ አስተሳሰብ ከአማራ ብቻ አይደለም፣ ከአብዛኛዎቹ የፋኖ ኃይሎችም የተነጠለ አስተሳሰብ። ስለዚህ እየተንቀሳቀሰ ያለው ፋኖ የሚል ስም ይዞም ቢሆን ይሄ የአብዛኛው ፋኖም የአብዛኛው አማራ ህዝብም አመለካከት እንዳልሆነ መረዳት አለባቸው። መሬት ላይ ፋኖዎች እኮ ጥረት ሲያደርጉ አይተናል። ከሌላው ህብረተሰብ ጋር ትግላችን ማስተባበር እንፈልጋለን፣ የኢትዮጵያን አንድነት አንቃወምም ሲሉ እኮ ስንተናል አይደለም። ይሄ ኃይል ግን ምን እንደው እያደረገ ያለ ይህ አስተሳሰብ መሬት ላይ ትርጉም እንዳይኖረው ነው እያደረገ ያለ። በኦሮሞ ህዝብ የአማራ ህዝብ ትግል እንዲጠላ እያደረገ ነው። በትግራይ ህዝብ እንዲጠላ እያደረገ ነው። በአገው ህዝብ፣ በስልጤ ህዝብ እንዲጠላ እያደረገ ነው። እየወጡ በየቀኑ የሚለፈልፉት ከህዝብ ጋር ጠላትነትን የሚፈጥር ንግግር ነው የሚናገሩት። ስለዚህ ሌሎቹም ይሄ የአንድ ስብስብ አካል የራሱ ውስን የሆነ ማህበራዊ መሰረት ያለው እንጂ የአጠቃላይ ፈኖ ወይም የአማራ ህዝብ ትግል አስተሳሰብ አድርገው እንዳያዩት ጥንቃቄ መደረግ አለበት ብየናል። ይሄ ሁሉም አካል የየበኩሉን ድርሻ ካልተወጣ በዚህ ረገድ አስቸጋሪ ነው። ግን በዋናነት ይሄ ኃላፊነት ያለው መሬት ላይ እየታገሉ ባሉ ኃይሎች፣ በስማቸው እየተነገደባቸው ያሉ ኃይሎች ላይ ነው ኃላፊነቱ ያለው። ራሳቸውን መነጠል አለባቸው። ይሄን ኃይል በደንብ አድርገው ማውገዝ አለባቸው። እንኳንስ ውስጣችን በትግላችን ዙሪያ ልናይህ አይገባም። እኛን አትወክልም፣ እኛን አትመስልም፣ እየጎዳህን፣ አንተን ይዘን የትም አድረስም አንደርስም ማለት አለባቸው። የሚሰጧቸው ገንዘብ ሊኖር ይችላል፣ የተለያየ ድጋፍ ሊያደርጉላቸው ይችላል። ለዛ ተብሎ እንዲህ አይነት ትልቅ የፖለቲካ ዋጋ የሚያስከፍል ስብስብ ጋራ መወዳጀት አደጋ። ራስን መነጠል ያስፈልጋል። ይሄ ጀኖሳይድ በአደባባይ ሳይሸማቀቅ በኩራት የሚሰብክ ኃይል አንድን ማህበረሰብ ዘሩ እንዲቋረጥ መደረግ አለበት፣ ትውልድ እንዳይተካ መደረግ አለበት ብሎ ከመናገር በላይ የጀኖሳይድ ንግግር የለም። ግልጽ የሆነ የጀኖሳይድ ትርጉም ነው። ከዚህ ጋር እንዴት ነው የትግል ግንኙነት ሊኖር የሚችለው? ይህን አካል እንዴት ነው ንቆ ቸል ብሎ መተው የሚቻል? አይቻልም። እና እኔ መልእክቴ ይሄ ነው። ከዛ ውጭ እዚህ ወረቀቴ ላይ ጽፌዋለሁ። በማስፈራራት እንዲህ ያለ ዘመቻ በማድረግ እኔን ከትግሉ መነጠል አይቻልም። እኔ ምናልባት ከትግሉ የምነጠለው ወይ በጤና ችግር ነው ወይ ስሞት ነው። ከዚህ በኋላ ለራሴ የገባሁት ቃል ነው። አቅሜና ሁኔታ በፈቀደ መጠን በትግሉ እቀጥላለሁ። ተስፋ ቁረጡ። በስም ማጥፋት በምናምን እኔን ከትግሉ መነጠል አይቻልም። ሀሳብ አለን የምትሉ ከሆነ ደግሞ እኔ ዝግጁ ነኝ። ተናግሬያለሁ እዛ ወረቀቴ ላይ። የዚህ ጎጠኛ ስብስብ ዋና ባንዲራ ያዥ ሆኖ የወጣው ፕሮፌሰር ሀብታሙ ከኔ ጋር በሚዲያ ቀርቦ ለመወያየት ለመከራከር ከፈለገ ከእንዲህ አይነት ሰው ጋር መወያየት ጥቅም ይኖረዋል ተብሎ ባይታመንም ፈቃደኛ ነኝ። ሀሳብ ካለ ውስጥ ይምጣ፣ እንነጋገር፣ እንከራከር፣ እንወያይ፣ ያኔ እንታያ። ይሄ በህዝብ ፊት ማቀርበው ጥሪ ነው። ይቅረብ፣ እንወያይ። እስኪ ማን ነው ሀሳብ ያለው? ማን ነው ሀሳብ የሌለው? ማን ነው ለአማራ ህዝብ ጥቅም የቆመው? ማን ነው ለአማራ ህዝብ የሚጎዳ አመለካከት የያዘው? ይሄን ህዝብ እንዲፈርድ ይምጣና ይቅረብና አንተም ልጋብዘን ትችላለህ። በዚህ አጋጣሚ ጋብዛለሁ። እንወያይ፣ እንከራከር።
እኛም ጥሪውን ተቀብለናል፣ እናስተላልፋለን። በሀሳብ ተከራክሮ ማሸነፍ ነው እንጂ እኔን ማሸነፍ ሲያቅት ዘርማን ዘሬ ላይ ፍጅት ማወጅ ይትማ ይሄ ያው መሸነፍህን መመስከር ነው። አቅም ማጣት አቅም አለን የምትሉ ከሆነ የሀሳብ አቅም አለን የምትሉ ከሆነ ይሄ ሰውዬ ዋና መሪ ሆኖ ብቅ ብሏል። የዚህ አስተሳሰብ ወኪል ሆኖ ብቅ ብሏል። የተማረ ነው፣ ፕሮፌሰር ነው፣ ብዙ የጻፈ ነው፣ አቅም አለኝ የሚል ነው። ይምጣና ከኔ ጋር ይወያይ፣ ይከራከር። ለዛ ዝግጁ ነኝ። ከዛ ህዝብ ይፍረድ። ማን ለአማራ ህዝብ ይጠቅማል፣ ማን ለአማራ ህዝብ ወገንተኛ ነው የሚለውን ይፈርድ፣ መፍረድ ይችላል እንጂ በየጓዳው ዝም ብሎ አሉባልታ ማውራት የትም አይደርስም። 20 ዓመት ሙሉ ተብለው አክትፍ የተባሉ አሉባልታዎችን ሪሳይክል እያደረጉ ነበር፣ እየገረቡ በጫት ቃሚያዎች አባባል ሲያቀርቡ ሰሞኑን የሰማሁት በጣም የፈጠራ አሉባልታዎች። ያ አይጠቅም፣ የትም አይደርስም። በሱ ደግሞ ውጤት አታገኙም። የኢትዮጵያ ህዝብ እድሜ ለማህበራዊ ሚዲያ ሚዲያ በጣም ሰፊ ሚዲያ አለ። ድሮ አስተሳሰብ የታፍኖ ከህብረተሰቡ ጋር እንዳንነጋገር የእኛን እውነት ህብረተሰቡ እንዳይሰማ ተደርጎ ነው፣ እጃችን ታስሮ ነው ያ ሁሉ ዘመቻ የተካሄደብን። ዛሬ ይህን ማድረግ አይቻልም። ይሄው የምንቀርብበት ሚዲያ አለ። እኛም ያለንን እውነት እንናገራለን፣ እንታገላችኋለን። አትችሉም ለድሮ ማፈን። ስለዚህ ከተፈለገ ይምጡ፣ በሰለጠነ መንገድ እንነጋገር፣ እንወያይ፣ እንከራከር ሀሳብ ካላቸው። ከዛ ውጭ ግን የትም መድረስ አይቻልም። በዚህ አይነት ቆሻሻ አካሄድ ደግሞ በፍጹም ከትግሉ እኛ ልታርቁ አትችሉም። ተስፋ ቁረጥ። ይሄን ነው ማለት ምችል።